ባለፈው ሳምንት የጀመርነው የኢትዮጵያ የቅጂ ወይንም የሙዚቃ ቅጂ ሬኮርዲንግ ዝግመተ ለውጥ ኤቮሉሽን ታሪክን በማስመልከት የጀመርነው ጨዋታ ይቀጥላል። የኋላው ከሌለ የፊቱ የለ እንዲሉ በነገራችን ላይ የሙዚቃ ኢንዱስትሪውን ስናይ ሙዚቀኞችን በማፍራት የሬኮርዲንጉ ወይንም የቅጂው ታሪክ ተጋሪዎች የሆኑትን ሙዚቀኞችን በማፍራቱን በኩል የሙዚቃ ትምህርት ቤትን በመክፈቱን በኩል ቀዳሚው አጼ ምኒልክ ናቸው። ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፉ ላይ የሙዚቃ ትምህርት ቤት በአዲስ አበባ የተከፈተው በ1887 ዓመተ ምህረት ነው። ምኒልክ ከሩሲያ የሙዚቃ አስተማሪ አስመጥተው ትምህርት ቤቱን በከፈቱ ጊዜ ከመምህራኑ ጋር 40 የተለያዩ የሙዚቃ መሳሪያዎች መጥተው ነበር ይላል። እንግዲህ ታሪኩ በአጤ ምኒልክ ዘመነ መንግስት ነው የመጀመሪያው የሙዚቃ ትምህርት ቤት የተከፈተው። ሙዚቀኞችም በዚህ ሙያ ህይወት ውስጥ ብቅ ብቅ ማለት እንደ ፕሮፌሽናልም ካየ ነው ማለት የጀመሩት በዚህ ዘመን ነው ማለት ነው። ለመምህሩ ለሚሊዩስኪ ከወላይታ የመጡ ሰዎች ተሰጥተውት ሆርኒትና ሳክስሆርንን ማስተማር ጀመረ። በአራተኛው ወር ማርሲሊስ የተባለውን ዜማ መጫወት ቻሉ። መምህሩም ሚሊዩስኪ የደረሰውን የኢትዮጵያ መዝሙርንም ይጫወቱ ነበር በማለት እንደ አውሮፓውያን አቆጣጠር ጥቅምት 25 1897 በወጣው ስቴፕ ጋዜጣ ላይ ተጽፎ ይገኛል ይላል ጳውሎስ ኞኞ። ሙዚቃ አስተማሪዎቹ የሥራ ጊዜያቸውን ጨርሰው ሲመለሱም ምኒልክ ሁለት ኢትዮጵያውያንን ወደ ሩሲያ ሄደው እንዲማሩ አድርገዋል። እነዚህ ሁለት ኢትዮጵያውያንም ወደ ሩሲያ እንደሄዱ አዲስ አበባ ለነበረው ለመስኮ መንግስት ባለሙሉ ስልጣን መልእክተኛ ለጀነራል ብላሶፍ አጤ ምኒልክ የሚከተለውን ደብዳቤ ጻፉ። ይድረስ ከጀነራል ብላስፎ፣ ከመስኮ ባገር የመጡት ሁለት ሙዚቃ ነፊዎች ወደ አገራቸው መመለሳቸው ቢሆንም የመስኮ መንግስት ሙዚቃ ወድቆ እንዳይቀር ከኔ ሁለት አሽከሮች ከነዚያ ጋር ወደ መስኮ ባገር መስደዴ ነው። የሙዚቃ ሥራ እንዲማሩልኝ ከትምህርት ቤትም እንዲገቡ አንተ ለመስኮ መንግስት እንድታሳውቅልኝ እለምናለሁ። ሙዚቃውም የመስኮ መንግስት መታሰቢያ ነሐሴ 6 ቀን 1890 ዓመተ ምህረት አዲስ አበባ ይላል አጤ ምኒልክ በሚለው የጳውሎስ ኞኞ መጽሐፍ ላይ የሰፈረው ታሪክ። በ1890 እንግዲህ ምኒልክ የላኩት መልእክት ቀደም ሲል ያደመጣችሁት ነበር። ይኸው የኢትዮጵያ የሙዚቃ ቅጂ ታሪክን ስናነሳ አሁን የደረሰበትንም ታሪክ ስናወሳ የመጀመሪያው የሙዚቃ ሸክላን ጉዳይ እናነሳለን። በዚሁ አጤ ምኒልክ በተሰኘው መጽሐፉ ላይ ጳውሎስ ኞኞ በሸክላ ዲስክ እየተቀረጸ የሚጫወተው መሳሪያ ግራማፎን
ወደ ኢትዮጵያ የተገባው በሚኒሊክ ዘመነ መንግስት ነው። የመጀመሪያው ግራማፎን በ1889 ዓመተ ምህረት ሄንሪ ዶ አርሊንስ እና ኮላስ ሊዮንቲቭ ለሚኒሊክ አመጡላቸው። ይህም እነ ሊዮንቲቭ ያመጡት ግራማፎን ማጫወት ብቻ እንጂ ድምጽ የማይቀዳ ነበርና በኋላ ግን በአመቱ በ1890 ዓመተ ምህረት ከንግስት ቪክቶሪያ የተላኩ የእንግሊዝ መልክተኞች በመጡ ጊዜ ግራማፎኑንና ድምጽ መቅጃውን ይዘውላቸው መጡ። እኚህ መልክተኞችም የእንግሊዝ ንግስት የንግስት ቪክቶሪያን ሰላምታ በዲስክ በሸክላ መሆኑ ነው ቀርጸው አምጥተው ስለነበር ሚኒልክና ጣይቱ ባሉበት መልክተኞቹ ዲስኩን አሰሙ። ጣይቱም ስማቸውን በዲስክ ሲሰሙ እሬኔንም ስም ትናገራለች አሉ። በኋላም የሚኒልክና የጣይቱ ድምጻቸው ሰላምታቸው ተቀርቶ ለንግስት ቪክቶሪያ ተላክ። እንግዲህ በኢትዮጵያ ለመጀመሪያ ጊዜ ድምጻቸውን በዲስክ በሸክላ መሆኑ ነው የተቀረጸው የሚኒልክና የጣይቱ ነው። ዛሬ በእንግሊዝ ሀገር በለንደን ከተማ ኢንስቲትዩት ኦፍ ሬከርድ ሳውንድ በተባለው ሙዚየም ውስጥ የሚገኘው የጣይቱን ንግግር የያዘው ሬከርድ ከሞላ ጎደል እንዲህ የሚል የጣይቱ ንግግር አለበት። እኔ እቴጌ ጣይቱ የኢትዮጵያ ብርሃን ለታላቋ ንግስት ቪክቶሪያ ለታላቋ የእንግሊዝ ንግስት የምለው እግዚአብሔር ጤንነቶን ይስጦት፣ ያስተላለፉልኝ መልእክት ደረሰልኝ። አሁንም የእግዚአብሔር ፈቃድ ሆኖ የእኔ ድምፅ ወደ ተከበረው የንግስት ጆሮ ደረሰ። እግዚአብሔር ጤናና ረጅም ዕድሜ ይስጦ ይላል። እንግዲህ የኢትዮጵያን የሬከርዲንግ ታሪክ ስናስብ ነው እንግዲህ መጀመሪያ ድምጻቸው በሸክላ የተቀረጸው የንግስት ዘውዲቱ የኢትዮጵያ ብርሃንና የአጤ ሚኒሊክ እንደነበር ታሪክ ልብ ይሏል። የሬከርዲንግንም ታሪክ ስናነሳ እንግዲህ ይሄ ታሪክ ሊወሳ ይገባል በሚል ነው ማንሳታችን። ከኢትዮጵያ ውጪ በሙዚቃ ደረጃ መጀመሪያ ድምፁ በሸክላ ተቀረጸ የሚባለው የነጋድራስ ተሰማ ጀርመን ለሹፍርና ትምህርት ሄደው በነበረበት ጊዜ
መሰንቆ መጫወትና በድምጽም የተዋጣላቸው ነበሩና እዛ ለትምህርት በሄዱበት ጊዜ ያስቀረጹት ነው ቢባልም ይሄ ግን ከኢትዮጵያ ውጪ የተደረገ ቀረጻ ነው ግን ደግሞ ታሪኩ ሲወሳ አብሮ ይወሳል ቀደም ሲል ያደመጣችሁትም ይህም የምታደምጡት ራሳቸው ነጋድራስ ተሰማ ሸቴ ራሳቸውን በማሲንቆ አጅበው የተጫወቱትና ጀርመን ሀገር የተቀዳው ስራ ነው ሳምንት ያነሳ ነው ይህንን ጉዳይ አሁንም ቀጥለንበታልና ሳምንት ጥላሁን ገሰሰ የህይወት ታሪክና ሚስጥሩ በሚለው ዘካሪያ መሐመድ የጥላሁንን ግለ ታሪክ በተለይ ከ1934 አንስቶ በተጻፈ የቤተሰብ ታሪክ ማስታወሻ ላይ ተመስርቶ የጻፈው መጽሐፍ የኢትዮጵያን የሬከርዲንግ ወይንም የሙዚቃ ቅጂ ታሪክንም በዚሁ መጽሐፉ ላይ ሰድሮ አቅርቦታልና ከሳምንት የቀጠለውን ደግሞ እንዲህ እናስደምጣችሁ። ያሩ ያለ ከተማ አንብላ ታድሳ ግብየትን የለንደን ራስጉባ አማሸቴ የግል ስቱዲዮ በመክፈት የተፈጠረበትን ችግር በደል በተወጣ ማግስት በመንግስት ቁጥጥር ስር የነበረው የሙዚቃ ቀረጻ ስራ በዜጎች የሚካሄድ የንግድ ስራ መስኮነ አማ ሬከርድስ ከ1962 እስከ 1967 ባሉት 6 አመታት ውስጥ ብቻ በቁጥር 103 በደቂቃ 45 ዙር የሚሽከረከሩ የሸክላ ዘፈኖችን በስቱዲዮ ቀርጾ በማሳተም ገበያ ላይ አውሏል። በአማ ሬከርድስ ተቀርጸው በሃርማዶ ወደ ሸክላ ተገልብጠው የተባዙ ዘፈኖች የሚከፋፈሉትም በሃራምቤ ሙዚቃ ቤት ነበር። ከድምጻውያን ለመጀመሪያ ጊዜ በዘፈኖቹ በሸክላ የታተመለት አለማየው በጊዜው ለአንድ ሸክላ የተከፈለው 200 ብር ነበር። ወደ ኋላ ግን አማሃ ለድምጻውያኑ እስከ 2000 ብር ይከፍል ነበር። ቀረጻው በኢትዮጵያ የተከናወነ ባይሆንም የኢትዮጵያ ዘፈኖችን በሸክላ ያስቀረጹ የመጀመሪያው ድምጻዊ ነጋድራስ ተሰማ ሸቴ ናቸው። ጋዜጠኛ ሰለሞን ተሰማ በ1958 ባሳተመው መጽሔት ነጋድራስ ተሰማ ሆልስ የተባለ ጀርመናዊ አጼ ምኒልክን አስፈቅዶ በ1898 ወደ ሀገራው ይዟቸው ሄዶ እዛ በቀዩበት ወቅት ጥሩ ድምጽም ስለነበራቸው 17 ኢትዮጵያዊ ዘፈኖችን በማሲንቆ ተጫውተው በሸክላ በማስቀረጽ በእያንዳንዱ ዘፈንም 1000 በድምሩ 17000 ብር ተቀብለዋል በማለት ጽፏል። ይህ የሆነው በሃያኛው መቶ ክፍለ ዘመን መባቻ በ1900 ነበር። ነጋድራስ ተሰማ ወደ ጀርመን የሄዱት ግን መኪና አነዳድና ጥገና ለመማር ነበር። በቀጣይነትም የኢትዮጵያ ሙዚቀኛ ስራ በሸክላ የታተመው በ1959 ሲሆን እርሱም በቀዳማዊ ኃይለ ሥላሴ እገዛ በጀርመን የታተመው የማሆይ ጽጌ ማርያም ገብሩ ረቂቅ የፒያኖ ሙዚቃ ነው። ማሆይ በለንደን ከፍተኛ የሙዚቃ ትምህርት ለመማር ግብዣ ተደርጎላቸው ጃንሆይ ፈቃደኛ ባለመሆናቸው ያንን ድል ማጣታቸውና በዚህም ስሜታቸው ተጎድቶ እንደነበር መጥቀሳቸው ይታወቃል።
جانوي يمهوي موسيقى بشكل انديتاتمم اگزا يادرغوت يان لمكاسي هون በሙዚቃ አቀራረጻ ላይ የንጉሰ ነገስቱ መንግስት ባዋጅ የተከለውን አጥር በአማሃረ ከርስ ከተደፈረ በኋላ ሌሎች ግለሰቦች የኤሌክትሮኒክስ እቃ አስመጪ ኩባንያዎች ሙዚቃ ማሳተም ስራ ገቡ። ከግለሰብ ያማን ፈለክ ተከትሎ በሙዚቃ ንግዱ ላይ በስፋት ከተንቀሳቀሱት ማዕከል አቶ አሊ አብደላ ካይፋ አሊ ታንጎ አቶ ካሳሁን ሸቱ በኢትዮጵያ ፊሊፕስ ኦኪል እና አሚን አብዱል ቃድር ይተከሳሉ። አቶ አሊ ካይፋ ካይፋ ሬከርድስ የተሰኘ ስቱዲዮ ከማቋቋም ባሻገር ታንጎ ሙዚቃ ቤትን ከፍቶ ለረጅም አመታት በሙዚቃ ንግድ ላይ ዘልቋል። ከሌሎች የሸክላ አሳታሚዎች በተለይ የካይፋ ሬከርድስ ሸክላዎች በስቲከራቸው ላይ ዘፈኑ የታተመበትን ማመት ተጽፎባቸዋል። በአንጻሩ የጥላሁንን ጨምሮ የብዙ ድምጻውያን ሸክላዎችን ያሳተመው ፊሊፕስም ሆነ አማሃ ሬከርድስ እንደ አውሮፓውያን አቆጣጠር ከ1975 በቀር ቀደም ባሉት አመታት ባሳተመዋቸው ሸክላዎች ላይ ዘፈኑን ወይንም የሙዚቃ ስራው የታተመበትን አመት የመጻፍ ልምድ አልነበራቸው። እነዚህ ሸክላዎች ይህንን ዘፈን መቼ ነበር የወጣው ብሎ ለሚጠይቅ ምላሽ አይሰጡም። አማሃ ሬከርድስ ከተከፈተም በኋላ የኢትዮጵያ ዘመናዊ ሙዚቃ የሙቀት መጠን ጨመረ። በዘመኑም በኮከበ ጽባ በቅዱስ ዮሴፍና ተፈሪ መኮንን ትምህርት ቤቶች እንዲሁም በግል ጥረት የሙዚቃ መሳሪያ መጫወት የተማሩ ወጣቶች ባንድ በማቋቋም የከተማውን ድባብ አመቁት። በለንደን ትሪኒቲ የሙዚቃ ኮሌጅና በትዊክናም የኤሪክ ጊልደር ሙዚቃ ትምህርት ቤት ፒያኖና ክላርኔት ሃርሞኒ እንዲሁም በቦስተን በሚገኘው የበርክሌ የሙዚቃ ኮሌጅ የጃዝ ሙዚቃን ያጠናው ሙላቱ አስታጥቄ አማሃ ሬከርድስ በተከፈተ በአመቱ ወደ ሀገሩ በመምጣት በሙዚቃ ስራ ላይ ይሳተፍ ጀመረ። የምሽት ክበቦች በወጣቶች የተገነቡ የሙዚቃ ባንዶች መፈጠሪያም ቦታ ሆኑ። ዙላ፣ ቬነስ፣ ሶሌኮስ፣ ኢኮይተርስ፣ አይቤክስ፣ ዋሊያስ፣ ኦልስታር፣ አለም ግርማ የተሰኙ ባንዶች በዘመናዊ ሙዚቃ መድረክ ላይ ጎልተው ወጡ። ከነሱም ጋር ሙላቱ አስታጥቄ፣ ግርማ በየነ፣ ጥላይ ገብሬ፣ ኃይሉ መርቂያና ሌሎችም ድንቅ የሙዚቃ መሳሪያ ተጫዋቾች የኢትዮጵያ ዘመናዊ ሙዚቃ ልዩ ጣዕም ሰጡት። ጥላሁን ገሰሰ፣ ያለማየሁ ሸቴ፣ የማህሙድ አህመድ፣ የብዙነሽ በቀለ፣ የተሾመ ምትኩ፣ የሰይፎ ዮሐንስ፣ የጌታቸው ካሳ፣ የግርማ በየነና ሌሎችም በርካታ ዘመናዊና ባህላዊ ዜማዎች በሸክላ ተዘጋጅተው በሰፊው ገበያ ላይ መቅረብ ጀመሩ። የሸክላ ሙዚቃ ገበያ በፍጥነት ማደግ ጀመረ። የኤሌክትሮኒክስ አስመጪ ኩባንያዎችም የተለያየ መጠን ያላቸው የሸክላ ማጫወቻዎችን ለገበያ አቀረቡ። የፊሊፕስ ኩባንያም ለሙዚቃ ሳታሚ ስራ ትኩረት ሰጥቶ በመንቀሳቀስ የሸክላ ሳታሚነቱን ስራ በሰፊው ያካሄደው ጀመር። አብዛኞቹ የጥላሁን ዘፈኖችን በሸክላ ያሳተሙ ፊሊፕስ ኩባንያ ነው። የዘፈን ቀረጻ፣ የሸክላ ልባስ ትመት ሀገር ውስጥ ቢካሄድም ወደ ሸክላ ተገልብጦ የሚባዛው ግሪክ፣ ሊባኖስ፣ ህንድ፣ ጃፓን፣ ኬንያ፣ ሆላንድ ወዘተ ነበር። በዚህ ጊዜም በሸክላዎቹ ልባስና ልጣፍ ስቲከር ላይ Unauthorized public performance, broadcasting and copying of this record prohibited. አለ ደራሲው አለ ባለቤቱ። የጽሑፍ ፍቃድ መቅዳት፣ ማባዛት ወይንም ለህዝብ ማሳወቅ በህግ ክልክል ነው የሚል ማሳሰቢያም ይጻፍ ጀመር። ይህ ማሳሰቢያ የሙዚቃ ሳታሚው በስራ ላይ የተሳተፉ ባለሙያዎች ከፈጠራ ስራቸው በአግባቡ በመብት በአግባቡ የመጠቀም መብት በማስከበር ዓላማ እንደተጻፈ ግልጽ ነው። ያም ሆኖ የሙዚቃ ስራዎች በሪል ክር ይቀርቡ በነበረበት ዘመን የተጀመረው ዘፈኖችን በህገወጥ መንገድ እያባዙ የመቸርቸር ዓላማ ወደ ሪልና ካሴት ቀርቶ የመጠቀም ክፉ ልማድ ሊገታ አልቻለ እሚላል ታሪኩ። በካይፋ ሬከርድስ አማካይነት ባሊ ታንጎ እንግዲህ
زمانون تصفو اكنا بارو چون تصفو يوتو بات يوتو بات يشكل اسرانو ايا دمتن يالنو ان الرامد يلال يوزنش بكال اسران ودولة تنياو تولد زمان سنمتا بكجي وين بريكر دينكو زمان مالتنو كان كدر جكسا كان محمود همان وزتا بموزيك اسراو چوست يانالو كجي زمان اكنا باروش باب زانيو بموزيك اسراو چوست يميسات تفوتن موزيكا نيوچو نبرو لوالتي چالا لبسالي يدهالاك باند اسراو چننكوان لابنت بنتاكست بستو هلا يروها باند اوالنا بزي باند كنبروچم لاي اجو አሻራውም ያረፈበት ጋሽ ዳዊት ይፍሩን ለአብነት ማንሳት ይቻላል በመሃል ገባ ብሎ ወጣ ያለው ያሞራው ባንድ ታሪክም ሰንጣቃ ጉዞ የታሪኩ አካል ነው ሶስት ወይንም አራት ካልሆነም ሁለት እየሆኑ በተለይ በሙዚቃ ሳታሚ ባለቤቶች የሚሰባጠሩ መሳሪያ ተጫዋቾች ይሰራቸው የነበረው ስራዎች የቅጂ ታሪካቸው ከነ ማህሙድ አማን ከድር ጭቅሳ فاسيلا الدنيا يكجي آنالوغ تكنولوجي تاريكوش غار تغارينو كزي وحالا انجديخ يمتاو يديجيتال كجي تكنولوجينو ينن تاريك بابزانيو مان كررسو كداو يميلون قدائي لموزيكا مساريا تجواشوچونا لموزيكا ينوچو آسالفو يسطن بر لمالتي چالان بتالي بزو ياغراتشن توبا موزيكا ينوچ የተሻለ ኑሮ ፍለጋ ሚሆን በጊዜው የነበረውን ፖለቲካዊ ትኩሳት ሽሽት ወይንም በሌላ ምክንያት ከሚወዷት ሀገራቸው ርቀው እንዲሄዱ አድርጓቸው ነበር ቴድሮስ መኮንን ቴዲ ማክ አባጋስ ክብሮክ ሽወታ ደረጀ መኮንን ወዘተ በተለይ የብዙዎቹን ህልም አምክናለች ወይንም ኦን አድርጋለች ወደ ተባለችው አሜሪካ ካቀኑ በኋላ የሙዚቃ ስራውም እንዲሁ ወደዛው ተሰደደ ለማለት ይቻላል በጊዜው አስተራወቀ ከአሜሪካ ቴድሮስ ታደሰ ከአሜሪካ ዳሎል ባንድ ከአሜሪካ እገሌ ከአሜሪካ እየተባሉ የወጡ ካሴቶች ፖስተሮችና የካሴቶቹ ሽፋን ወይም ካቨር ላይ እንደ ጥሩ ማሻሻጫ መጠቀም ተጀመረ በዚህ ጊዜ ነው በተለይ ሙዚቃ አቀናባሪ የሚለው ሚና በየሙዚቃዎቹ በየካሴቶቹ ላይ በጉልህ መውጣት የጀመረው ልክ እንደ ግጥምና ዜማ ደራሲዎቹ ይህንን ታሪክ ስናይ ነው እንግዲህ ሙዚቀኞች ድምጻውያንን ከመቅዳት አንስቶ መሳሪያ ተጫዋቾችን ማሳትፎ በስተኋላ ማዋህዶ ለአድማጭ የማቅረቡን ሂደት በራሳቸው በሙዚቀኞቹ በመሳሪያ ተጫዋቾቹም ስር እንዲያልፍ ሆነው ቴድሮስ መኮንን አበጋዝ ክብረወርቅ ሽወታ ደረጀ መኮንን እንግዲህ ራሳቸው ባደራጇቸው ስቱዲዮቹን በተከራዩቸው ስቱዲዮቹ ውስጥ ሆነው በቅጂ ስራውና በቅንብር ውስጥ እጃቸውን ያኖሩ የጀመሩት በቅጂ ጥራት በሙዚቃም ውበትና ድምጸት በጊዜው የተሻሉ የተባሉ ስራዎች መደመጥ ተጀመሩ ያ ታሪክ በዛው ቀጠለና ሌላኛው በኮምፒውተር የታገዘው የሙዚቃ ቅንብር ቅጂ ታሪክም ተያይዞ ተከተለ ይህኛው ታሪክ ምናልባት ሶስተኛው ሊባል የሚችል የቅጂ ወይንም የሬከርዲንግ ዝግመተ ለውጥ ኤቮሉሽን ነው። በአሜሪካና በሌሎች ዓለማት የነበረው የመጣው አዲስ ቴክኖሎጂም ወደ ሀገራችን በተለያዩ መንገዶች ይዘምት ገባ። በዚህ በኩል የፕሮቴስታንት ቤተክርስቲያን መዝሙሮች ይሰሩባቸው የነበሩ በግልም ይሁን በተቋም ደረጃ የተቋቋሙ ዲጂታል ስቱዲዮዎች አስተዋጽኦን አድርገዋል ቴክኖሎጂውንም ከሙዚቀኞች ጋር በማስተዋወቅ ተክተዋል ያኔ በካፕቴን ሰለሞን የአቢሲኒያ ፍላይት ባለቤት በተቋቋሙ ስቱዲዮ ውስጥ ሶልኔት ስቱዲዮ የዲጂታል ሬከርዲንግ ስራዎች ይሰሩ ነበር መንፈሳዊ ይዘት ያላቸው በዚህ ረገድ የዮናስ ጎርፌን ሲኤምኤም ስቱዲዮ የዚህ ታሪክ ተጋሪ ነው በገል ከተቋቋሙ ዲጂታል ስቱዲዮዎች መካከል ማለት ነው ሌላኛው የነ ክርስቲያን ግርማ GM ስቱዲዮ በገል ከተቋቋሙ ዲጂታል ስቱዲዮዎች ውስጥ ተጠቃሽ ነው
እና ክርስቲያን ግርማ፣ አቤነዘር ግርማ፣ ጳውሎስ ረጋሳ ወዘተ በተለይ ከነዚህ መንፈሳዊ መዝሙሮች ሬከርዲንግ ቅጂዎች እና ከቴክኖሎጂ ጋር ቀድመው የተዋወቁ በስራውም ላይ የተኩ ነበር። በነገራችን ላይ ኤልያስ መልካ ነፍሲሄር ከለዛ ጋር በነበረው ከስምንት ዓመታት ዝምታ በኋላ ለመጀመሪያ ጊዜ በሰጠው ቃለ ምልልስም ላይ እንደተናገረው ወደዚህ ቴክኖሎጂ ቅጅና ቅንብር ዓለም የዲጂታሉ ዓለም ማለት ነው የዶሉት እና ያስተማሩት እነ ክርስቲያን ግርማ እንደነበሩ ተናግሯል። በ2008 ባደረግነው ቃለ መጠይቅ በዚህ ደት ከነ ክርስቲያን ጋር ዮሐንስ ጦና ዳይት ጥላሁንም ታሪኩን ይጋራሉ። አብረው ይሰሩ ነበር። በተለይ ጆኒ ዮሐንስ ጦና በመንፈሳዊ ሙዚቃዎች ቅንብር ላይ የነበረው ተሳትፎም ነበር በቅጂውም ላይ እንዲሁ። በጊዜው እንግዲህ የዲጂታል ቅንብር ቅጂ በዚህ መልክ ታሪኩ ሲቀጥል እና በጋዝም ሲናፍቋት ወደ ነበረችው አገራቸው ሲመጡ ባዶጃቸውን አልነበረም የመጡት። ይህንን የጊዜውን ዘመናዊ የቅጂና ቅንብር ቴክኖሎጂ ይዘው እንጂ በቃ በዲጂታል ሬከርዲንግ የታሪክ ጉዞ ላይ እንግዲህ የፕሮቴስታንት ቤተክርስቲያን ዘማሪያን እና በጊዜው የነበረው የሬከርዲንግ እና የማስተሪንግ እንዲሁም የሚክሲንግ የቅንብርም ቴክኖሎጂ በተለይ ለሙዚቃ ኢንዱስትሪም የበኩሉን አስተዋጽኦ አድርጓል እና እንደው በዛን ዘመን ከተቀረጹ ስራዎች መካከል የዘማሪት ምህረት ይተፋን ቮሊዩም 2 ላይ ያገኘነውን መዝሙር ነው እያስደመጥናቸው ያለ ነው። በጊዜው እንግዲህ የዲጂታል ቅንብር ቅጂ በዚህ መልክ ታሪኩ ሲቀጥል እና በጋዝም ሲናፍቋት ወደ ነበረችው አገራቸው ሲመጡ ባዶጃቸውን አልነበረም የመጡት። ይህንን የጊዜውን ዘመናዊ የቅጂና ቅንብር ቴክኖሎጂ ይዘው እንጂ በቃ ቴድሮስ ታደሰ አስተራወቀ ከአሜሪካ ወይም ዳሎል ባንድ ከአሜሪካ የሚለው ከአፍሪካ ኢትዮጵያ ሆነ። በዚህም የቅጂ ስራዎች የስራ ሂደት ከስደት ተመልሶ አገሩ ገባ። ዳግም እና በጋዙ ቴዲ ማክ ከዚህ ሆነው ማቀናበሩንም መቅዳቱንም ብቻ ሳይሆን ቴክኖሎጂውንም በማስተዋወቅ ትልቅ ድርሻ አላቸው። ደግሞ ለማስተማርም አልሰሰቱም። በአንድ ወቅት ኤልያስ መልካ በቅንብሩ ላይና ቅጂው ላይ መሳተፍ ከጀመረ በኋላ በዲጂታሉ ዓለም የገጠመውንና ከሙያ ጋሩ የተደረገለትን እንዲገልጾት ነበር። እንደው ወደ ኋላ መለስ ብለን ይህንን ከኤልያስ ጋር ያደረግነውንም ታሪክ ስናስደምጣችሁ የተደረገውን ቅብብሎሽ እና እርስ በርስ ያለውንም አክብሮት የተገለጸበት መንገድ ራሱ ልብ ይነካልና እስቲ እሱን ደግመን እናስደምጣችሁ የተወሰኑ ደቂቃዎችን። አበጋዝ ክብረ ወርቅ ሽዮታ በኔም ባንተም ልብ ውስጥ የቀሩ ብዙ ሙዚቃዎችን ሰርቷል። በጣም ትሁት የሆነ የሙዚቃ አቀናባሪ ነው። ደወልኩለትና እኔ ማለት ነው ለአንተ ጥያቄ ላከል። አሁን በድምፅ ቢሆን በጣም ደስ ይለኝ ነበር፣ ግን አበጋዝ አንደኛ ቢዚ ነው፣ ሁለተኛ ያው አይናፋርነቱም አለና ጥያቄውን እንዳለለ ታዲያ በስልክ ነው መሰለኝ በሬዲዮ ጥቅም ያለ ጥያቄውን እንደወረደ ላቅርብልህ። በእንግሊዘኛ ነው ላከልኝ፣ ለመተርጎም ሞክሬያለሁ። ሃይ ኤልያስ፣ ሃይ ብርሃኑ ይላል። እንደተለመደው በቤሪ አልበም ስራም ላይ ባሳየው ብቃት መደሰቴንና የተሰማኝን ደስታ ልገልጽልህ ወዳለሁ። እንኳን ደስ አለህ። ምድር አንቀጥቃጭ አልበም ነው ብለዋል። በሙዚቃዎች ስራዎች ላይ የምታሳያቸው ሙያዊ ብቃቶችና ያንተ የምታበረክተው አርቲስታዊ ተዋጽኦ ሁሌም እኔን ያነቃቁኛል፣ ስንቅ ይሆኑኛል፣ ኢንስፓየር ያደርጉኛል። አንተን እንዳገኝ እንደ ጓደኛ እያወቅኩ ሳድግም አድናቆቴ በሙያዊ ህይወትህ ማቆሚያ የለውም። እያወቅኩ ሳድግም
ايه من معناته مساله يا يا انت الناس سوقنا ايجمر بمتا غزي معناته استفاي اصدق اسمك بمويا ياوكوخ بمويا هيوته ما قوم يلهو ايه ادناقوتي معناته اندا سو السيتوچ يهونوتن دغنتنا غلصنته يوهنتن ما دنقالو بستوديو است يمتسراو تعمرن ሁሌ አድናቂዎች ያውቁታል የኔ ጥያቄ ባጭሩ ለመሆኑ ካንተ ከመታልመው ባንድ ጋር ካንተ ድሪም ባንድ ጋር መቼ ነው ስቴጅ ላይ የራስ ሙዚቃዎች ስትጫወት የምናይህ የማይህ በነገራችን ላይ አሁንም ካንተ ጋር አብሮ የመስራቱን ጉጉቴ እንዳለ ነውና እየተበኩ ነው የመጨረሻው ደግሞ ይሄንን በታስቀረው መልክተኛ የተናገሩትን በሙሉ ነው የሚያቀርበው አለኝ ይሄንን አላቀርበው ለኔ ስለላከው ስለው እኔ ደግሞ ምን አለኝ ለሙዚቃ ለምታደርገው ለሙዚቀኞች ለምታደርገው ማበረታታት አመሰግናለሁ ይሄንን እንድታስተላልፍ ስለአለኝ ነው እንጂ ባላስተላልፈው ነው ለኔ ስለቀረበ ማለት ነው ስለዚህ ይሄ አበጋዝ ቴክስት ያረጋል አባ ግዴ አበጋዝ መጀመሪያ እኔ የነ ጎሳይን በለው የቴዲ ሚሊዮን አካሲ ሰራ እንደ ሙዚቃውን ሰርቼ ሙዚቃውን ብቻ በሲዲ ወስደና ክብረት ጋር በኤክስፕረስ ሲዲው ይከፈታል ሲዲ ከፈተና በማይክ ልክ እንደ ባንድ ይከፈታል በማይክ ቴዲ ዘፍናል ከዛ ዛለ ጊታር ካስፈለገ ዛ ጊታር እንገባለን ማለት ነው ስለዚህ ሚክሲንግ ላይ አልተቸገርኩም ችግር አላጋጠመኝም ከዛም ክርስቲያን ሚክስ ዳውን አርጎ ይሰጠኛል በሲዲ የሰራሁትን ሙዚቃ ያ ሙዚቃ ስጄ ክብረት ጋስታ ክብረት ነው ድምጹንና ሙዚቃውን የሚያዋህደው ማለት ነው አዎ ጊታርም ዛስ ይገባ ማምሻ ስለም ያዋህደውና አለ ሚክሲንግ እንደማልችል አላቀም እሺ እና በኋላ ሁለተኛ ጊዜ ኢቫንጋዲ የነጎሳይን ልሰራ ነው የገባውትና የነጎሳይ ሲያነጋግሩኝ እንትን የኔ ችግር የለም እየተቀበልኩሽ ሚክሰር ሚክስ ማረጋ ራሴ ነኝ ባንድ ላይ ሳውንድ ጊታሪስት ሆነ ሳውንድ ነኝ ማስተካከል በቃ እንደምይሰማ ማለት ነውና ሚክሲንግ ምን ይችላል ይመስለኝ ነበር እና ሲያነጋግሩኝ ሚክስ ራሴ ነኝ ማረጋው በያኔ ደግሞ በዚህ ላይ አይስተጥ ሲዲ ብርቅ ነው በሲዲ ነው መሰጣችሁ ማስተካከል ራሴ ነኝ ገባ ፕሮሞ ማረጋ አለበት አዎ እሺ እና ከዛ አሬንጅመንት ጨረስን እሺ ሚክሲንግ ተጀመረ እሺ ከዛ ለካ ሚክሲንግ አልችልም እሺ ከዛ ሚክሰር ባንድ ለሊት 6 7 ታረጋል እሺ ሙዚቃ እሺ ከዛ ጧት ተኛለን ስነሳ በቴፕ ሰማው ቡዳን ኦኬ ቤዛ ወዛው ማለት ኔክስት ዴይ ቴብል ታይዘን ስነሳ ሲላል ዋላ ሲሪስ ጥንቀት እየገባው መጣ ዋላ በቃ ነጎሳይ አንድ መስፍን ታምሬ መስፍን ታምሬ እሱ ነበር ፕሮዲሰሩ መስፍን ታምሬ አሌክስ ነጎሳይ ሆኖ በቃ በጊዜ ፒዛ ምናምን ጋበዘኝ እና በቃ ገብተኛል ሳውንዱ ነው እና ቀሊ በቃ በጣም በቃ አንተ ጥሩ ነው ሙዚቃው ኦኬ ብዙ ሙዚቃው በጣም አሁን እየደጋገመ ኦኬ ሙዚቃው ገፍተኛል ግን ሚክሲንግ ነው ያ ልትል ፈለጋችሁ ታልኳችሁ አዎ እና ይሁሉ አረንጃር ገን ጀሰባራ እንደነሆነ ሶ ሌላ ሰው ጋር ይድ እኔ ደግሞ ሚክሲንግ እንደማልች ዘልተጣጥሩ ከነጎሳይ በኋላ 6 7 ሰው ወረፈ ይችላል ሁሉንም ሚክሲንግ ለተላረገ አይ አረንጅመንቱ ነው ሚክሱ ልጨርስ እሺ እና ቀብደ በልቻለሁ እንግዲህ ከዛ ባጋጣሚ ያኔ አበጋዝ እዚህ ሀገር መጥቶ ነበር እሺ ለመጀመሪያ ጊዜ መጣ ነበር አዎ ከዛ እኔ አሳብ አቀረብኩ አበጋዝ ያርግላችሁ ሚክሲንግ እሷ ሲያርግ እኔም በዛው አያለው እሱ ያርግላችሁ አልኳችሁ እኔ ምን ልጠቅመኝ ስላችሁ እሺ ጋርማ የፈለገውን ከፍላለን አሉኝ ከዛ አበጋዝን ያን ጊዜ ነው እንግዲህ በቃ አጠይቄ አዎ መጣ መጣና በቃ ሚክሲንጎችን ሰማቸው እና እኔ የነሱ ሚክስ እንዲያርግ ነበር አንኖ ታይም አልነበረው ተመልሰው ነበር እንደዚህ ሲያጋጥም ይናርግ እንደዚህ ሲያጋጥም ይናርግ
እና እኔ የራሴ ኮምፒውተር ላይ ጠቅ ያለ አይቼ ማላቀው ሚክሰር ይወጣል እሺ እንዴ ሁሉ ሚክሰር አለኝ እንዴ ወጋጨ ምሬ እንደጋገር ነበር እሺ እንዴ ነው ላ ግን በጣም አይቼ ማላቀው ቀይ አረንጓዴ ነው ይወጣል እና እነሱ ላይ አሳየኝ ስቲል ሚክስ ማርገው አብዛኛው ጥሩ ፓርቱን በተለየ ነው ሚክስ ላይ ጥሩ ባየ ያበላሽት ነው አይደል እሺ ጥሩ ጥሩ ፓርቱ ስቲል አበጋዝ ባሳየኝ ነው አሁንም ባለፈው እንደዚህ አንዳንድ ጊዜ ችግር ሲያጋጥመኝ እሱን ደውለትና በጣም መጥቶ እንትን ያደርጋልና ለኔ አበጋዝ አሁን እስካሁን ስቱዲዮ የምትተዳደርበት ነገር ያስተማረኝ ሰው ነው ሙዚካሊ ደግሞ እጅግ ያስተማረኝ ሰው ነው እሱ እሱ ቴዲ ማክ ደረጀ መኮንን እነሱ ናቸው ለኔ እንደ አስተማሪ በብዙ መንገድ አበጋዝ ደግሞ ፕራክቲካሊም አሁንም ድረስ ጎበዝ ነው አረንጅ ማድረግ ብቻ አይደለም አበጋዝ እጅግ በጣም ቤስት ሳውንድ ማን ነው በጣም ነገሮችን በቁጥር ነው የሚያቃቸው እጅግ ይገርም እና እኔ ቁጥር በቃላሊዝም እና ሲያዞራት ፖዚሽን ማን ነው ማለት ግማሽ ታይ ትንሽ ወደ ከግማሽ አለፍ ያለ ማለት ግን በዚህ ሙከራ ያን ቀን አሳይቶኝ የደ ጊዜ አረሰውም እስከ 4 ሰዓት ቆይቶ 12 ሰዓት ወይ 1 ሰዓት አካባቢ ጀምሮ ማለት ነው አሳይቶኝ የደ ሚክስ አረኩ የነገሰኝ እስኪ ሰቡት ቸኮልኩ በቃ ሰጣቸው በጣም ደስ አላቸው ማለት ነውና እኔ ከበላሁት ቀብድም ያተረፈኝ ዳግማ ያሊ ነብዩ ኪቦርዲስቱ በቀነብሩ ባርንጅመንቱ በቅጅ ስራዎቹ ውስጥ ከኔሊያስ መልካ ጋር ባንድ ዘመን የመጡ ሙያተኞች ናቸው። በተለይ የቴዲ አፍሮ የመጀመሪያው አልበም በኔሊያስ የተሰራው ስራ ላይ ዳግማ ያሊ አፍሮ ሳውንድ ሙዚቀኞች በቀነብሩም ላይ አሻራቸው አለ። ቀነብር ወቅጅ ይበልጥ ወደ አንድ ሙያተኛ ስራነት ይቀየር ገባ። ቴዲ ማክ፣ ቴድሮስ መኮንን፣ ደረጀ መኮንን ዱላ ቀብብሎሻቸውን ወደ ኔሊያስ መልካ፣ ሙልጌታ አባተ፣ ዳግማ ያሊ፣ ዳዊት ጥላሁን ወዘተ። በነገራችን ላይ በቅንብርና ቅጅው ታሪክ ጉዞ ላይ ለአብነትና በግርድፉ የነዚህን ሰዎች ስም ጠራን እንጂ ታሪኩን የሚጋሩት ስማቸው ያልተወደሰም ያልተነሳም ሊኖሩ ይችላሉና ይቅርታን ጠይቃለን። የኤክስፕረስ ባንድ ስቱዲዮና ራሱ የኤክስፕረስ ባንድ አዳዲስ ሙዚቃኞችን በማፍራት እነሱን በመቅዳትና በቅንብሩ ይሄው ባንድ እና ይሄው የኤክስፕረስ ስቱዲዮ ተሳትፎ ወደ አድማጭ ዘንድ በማድረሱ ሂደት ታሪክ ላይ በተለይ በኢትዮጵያ የሙዚቃ ኢንዱስትሪ ላይ ታላቅ አስተዋጽኦ ያደረገ ባንድም ስቱዲዮም ነው። መስራቾቹ የዚህም ባንድና ስቱዲዮ ባለቤቶችና አባላት ነፍ ሙዚቀኛ ፈለቀ ኃይሉና ክብረት ዘኪዮስ፣ ደረጀ ተፈራ፣ ድራመሩ ሜሊያስ በዚህ ታሪክ ሂደት ውስጥ ተሳታፊ ናቸው። በተለይ በስተኋላ ላይ ይሄ ኤክስፕረስ ስቱዲዮ ፈለቀ ኃይሉ ከዚህ ከሀገሩ እስከወጣበት ጊዜ ድረስ የነበረው ተሳትፎ እንዳለ ሆኖ በተለይ በቅንብሩና በሚክሲንጉ ወይም ደግሞ በውህደቱ ላይ ብዙ ስራዎችን በማቀናበር በማዋሃድ በመቅዳት የታሪክ ሂደት ውስጥ አሁንም ያለውና የነበረው ክብረ ዘኪዮስ ስሙ በጉልህ ይጻፋል። ቀደም ሲል እንዳልነው በቅንብሩና ቅጅው ታሪክ ጉዞ ላይ ለአብነት
በግርድፉ እነዚህን ሰዎች ስማቸውን ጠራን እንጂ ታሪኩን የሚጋሩት ስማቸውም ያልተወሳ ሊኖሩ ይችላሉ። እና ያሬት ተፈራ ከነቴዲ አበጋዝ ደረጀ ጋር ስማቸው በኩል የሚጠራን ሙያተኞች ናቸው። ማሩ ወይንም ማርቫን ከነ ኤልያስ ዳግማዊ ዳይጥላውን ዘመን ጋር የቅጅና ቅንብር ታሪኩ ማካል ነው። በቅጅና ቅንብር ዱላ ቀበብሎሹ አቀባዩም ዱላውን ማቀበል ብቻ ሳይሆን አብሮም እየሮጠ ከሁለተኛው ወደ ሶስተኛው አሁንም በግርድፉ ነው ስማቸውን የምናነሳው። የቅጅ ቅንብር ታሪኩም ተቋዳሾች ዘመን ላይ ደርሷል። ከታጠቅ ሬዲዮ አማሃሸቴ የቅጅ ዘመን ያዘኔ ሊክንም ታሪክ ልብሏል። ከነዳይት ፍሩ ዳህላክ ባንድ ሮሃ ባንድ ወዘተ አበጋስ ክብሮ ወርቅ ትችቺ ወጣ ቴዲ ማክ ወንድሙ ደረጀ መኮንን ያሬት ተፈራ ክብረ ዘኪዮስ ኤክስፕረስ ባንድ ነፈለቀ ኃይሉ ከነሱ ጋር የተደረገው ጉዞ ኤልያስ መልካ ዳግማያሊ ዳይጥላሁን ሙልጌታ አባተ ነብዩ ወዘተ ሶስተኛው ትውልድ ላይ ደርሶ በአብዛኛው እነዚሁ ሙዚቀኞችን ይዞ ጉዞውን ቀጥሎ አራተኛው የሚባለው ትውልድ ይህንን ብንል በአብዛኛው ያስማማል ብለን እናስባለን። አራተኛው ትውልድ ላይ ደርሷል። ኪሩቤል ተስፋዬ፣ አቤል ጳውሎስ፣ ሚካኤል ኃይሉ፣ ሚኪ ጃኖ፣ ካሙዙ ካሳ፣ ሮቤል ዳኜ፣ ብሩክ ተቀባ፣ ታምሮ አማረ፣ ጊልዶ ካሳ ወዘተ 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 ተረፈ ታሪኩን የሚጋሩት ላይ ደረሰ። እዚህ ላይም ሁሉንም አለመዘርዘራችንን ሊብሏል። ከሪል ቴፕ ወደ ሸክላ ከዛም ወደ ካሴት ሲዲ እያለ ዓለም የምትዘወርበትን የቴክኖሎጂ መኪና ተከትሎ ኖቅጆች ለገበያ የሚቀርቡበት የዲጂታል ገበያ መተግበሪያ ፕላትፎርም ላይ ደረስን። አውታር ሰዋሰው ቅድመ ተከተሉን ይዘው ታሪኩን ተጋርተዋል። በአጼ ምኒልክ ዘመን ያኔ የነበረው የቅጂ ቴክኖሎጂ አገራችን ከገባበት ዘመን ጀምሮ የቅጂ መሳሪያዎችና ቴክኖሎጂ ዛሬ ላይ ደርሰው ሙያተኞችም በቅጂውም በኩል ተሳትፎዋቸው ቀጥሎ ታሪክን ቀርጾ ማስቀረቱ እዚህ ላይ ደርሷል። ወደፊትም ይቀጥላል። ታሪክ በአግባቡ ይሰነድ ጥሪያችን ነው። እኛ ይህንን እንኳን ዝግጅት ለማቅረብ በሁለት ሳምንት በታተርንበት ጊዜ መረጃዎችን በበቂ ሁኔታ ለማቅረብ ብዙ አዳግቶናል። ግን ደግሞ አንዳንዱ በተለያዩ ስራዎች ይጠመዳል። እናም ይህንን ታሪክ ሰንዶ ለማቆየት አቅሙ ምድሉ ላይ ኖሮ ይችላል። ግን ደግሞ በየዘርፉ ታሪክ መሰነዱ መቀጠል አለበትና በየጊዜው በየዘመኑ የመጡትን ያለፉትን የሄዱትን ጨምሮ ታሪካቸው ተሰንዶ መቀመጥ አለበትና ሁላችንም በዚህ በኩል ብንተጋ እንላለን። በሁለት ሳምንት ያቀረብነውም ዝግጅት እዚሁ ላይ ይቋጫል።